አረፍ አባ ኮረኮንቹን ረግጠ ሾካ ሜኬላውን ድቅድቁን ጨለማ ሰንጥቀህ ጽልመቱን በወጀብ ባቧራው ሳትቆሽሽ ሳታድፍ ለወገን ስትባክን ለአገር ስትከንፍ ለፍትህ ለእኩልነት የሄድከውን ርቀት ውጣ ውረድህን ያቀበት ጉዞህን መስዋዕትነትህን አይቻለሁና እመሰክራለሁ። እረፍ አንተ ሙሴ፣ እረፍ አንተ ጀግና። ታስታውሱ እንደሆን ቀስ እያልን በትዕግስት መሰረታዊ እምነታችንን ሳንለቅ ግን ደግሞ የበለጠ በመጮህ ማህበረሰቡን የበለጠ ግጭት ውስጥ ሳንከት እንሂድ ስንል የፍርሃት ወይ የብልጽግና ምንድነው ተለጣፊነት ወይ ምናምን ሲሉን ነበር። ደግነቱ እንደኔ ብዙ ጊዜ ፖለቲካ ውስጥ ስትቆዩ ስድብ ብዙም አይረብሻችሁ። አዲስ ፖለቲከኞች ናቸው የሚደናገጡት በስድብ። የኛ አይነት ብዙ ያለፈ እነኚህ ስድቦች እነኚህ ጩኸቶች ጊዜያዊ እንደሆኑ አገር መገንባት ግን የረጅም ጊዜ ስራ እንደሆነ አገር ደግሞ የሚገነባው አንድም በጥበብ አንድም በትዕግስት እንደሆነ በተግባር ለማሳየት እድል ያገኘንበት ጊዜ ነበር ማለት ይቻላል። የምንመሰክረው ስላንተ የምናቀው በህሊናህ ምህዋር መመላለስክን ነው። ከአንጀትህ ከነፍስህ የኖርክ እምነትክን ነው። ሕይወት ማለት ለአንተ ሀገር ነው፣ ወንዝ ነው። መኖር ማለት ለአንተ ነፃነት፣ ፍትህ ነው። ወረትህ አንድ ናት፣ ጥሪትህ አንድ ናት፣ እሷም ኢትዮጵያ ናት። ዓላማህ ግልጽ ነው። ማኅበራዊ ፍትህ ሲሰፍን ማየት ነው። ሰው በሰውነቱ ሰው በዜግነቱ ሲልቅ መመልከት ነው። ሁሉንም ሰጥተሃል። ትዳር ልጆችህን በትነህ ዘምተሃል። በጉዞ ጸንተሃል። ከእንድልቅ ሕይወትህ ለዱር ተድረሃል። ከማይማን ምላስ ከምንደኞች አምባ መዓት ወርዱብሃል በደቦ በደባ። እንደ ውርዋሯቸው እንደ ስንዘራቸው አልተፈረከስክም። ከአገር አሳሞች ጋር ታግለህ አልቆሸሽክም። አይከፍሉ ብትከፍልም ስላልክ ነፃነትህን ያወሳሃል ታሪክ ለዓላማህ መኖርክን። አንተ የአገር አድባር፣ አንተ የአገር ዝግባ፣ እስኪ እንደ ሌላው ሰው እፎይ ብለህ ተንፍስ፣ አረፍ በል አባ። አይ ቲንክ ኢትዮጵያዊነት እና ኢትዮጵያ ብሔረተኝነት በሁለት እግሩ ዊዛውት ኤኒ ከማንም እንትን ጋር ሳይያዝ በሁለት እግሩ ዋይ ኢት ኢዝ ኢምፖርታንት በደንብ ዲፋይን ሆኖ እንትን ማድረግ አለበት ብያ ነው። ኢትስ ኤክስትሪምሊ ኢምፖርታንት ቢኮዝ ለኔ ኢትዮጵያዊነት ማንንም በተለየ የሚጠቅም እንትን አይደለም። ሁሉንም በእኩልነት የሚያይ ነው። ዛትስ ዋይ የዜግነት ፖለቲካ የምንለው ለዛ ማንም ከማንም አይበልጥም። ቁጥር does not matter or your ethnicity or your religion or ምናምን ማተር አያደርግም። ኢትዮጵያ አገር ነው የምታየው። በአገር ደረጃ ሁሉንም እኩል የሚያደርገው ደግሞ ይሄ ዜግነት የምንለው መስፈርት እሱ ገና እንትን ማድረግ ስር መስደድ ይፈልጋል። በሁለት እግሩ መቆም አለበት ብዬ አምናለሁ። ይሄ ራይት ነው ያ ዲፒክሽን ሮንግ ነው እያልኩ አይደለም። ቼቨር ወይ ብቻ ከዛ የወጣ አብዛኛው ኢትዮጵያዊ ይሄንን እንደ የሁሉም ማሰባሰቢያ ቤት የሁሉም ማሰባሰቢያ አይዲያ አርጎ እንዲወስደው ማድረግ አለብን ብያለሁ። ይሄ ትግል መካሄድ አለበት እና አይ ቲንክ ዱብል አሁን ከባድ የሆነውን ያክል እያደር እየቀለለ ይሄዳል ብዬ ተስፋ አረጋለሁ። እሱን ተስፋ ማረግበት ደግሞ ምክንያት የዘር ፖለቲካ እየፈጠረ ያለውን ዳሜጅ ኢቭን ዘ ሞስት አርደንት ብሔረተኞች አይተውታል ብዬ አስባለሁ። ካደግንም የተሻለ ህይወት ለልጆቻችን ከሰጠንም ማድረግ የምንችለው እንደ ኢትዮጵያዊ ማሰብ ስንችል ከማሆይ አበበች ከነጌታቸው ጋር ረከቦት ከበስ ለልጅነትህ ስለናስካላው ጋር ከልጆች ጋራ ከነናርዶስ ጋራ አብርሃም ባውጣ ዘና ብለህ እስኪ አክራሞት ግን አውራ። አረፍ በል አባ። ትልቁን ዓላማ መሰረት ጥለሃል። አንተን የመሰሉ ልጆች አፍርተሃል።
ትውልድ አንጽሃል፣ ራስክን ተክተሃል። እባክህን እረፍ የቀረህን ዘመን፣ እንደ ሰው እንዳገር እስኪ ለራስህ ሁን። አንተ የአገር ድባብ፣ አንተ የአገር አባት፣ ጋለል ልበልና እስከነ ልጆቿ ጨረቃዋን ጎብኛት። ብርሃኗን ማገው የጠዋቷን በረካ፣ ፀሐዩቱንም ሙቃት። ይቺን ቅኔ ዓለም እስኪ ገልብጥና እንደ ሰው ጨልፋት። ሊገባው ለሻተ ነፃነት ላማረው ዘርግተህለታል ዘርግቶ ይኑረው። ይመላለስበት የፍኖት ግንዳና የፍትህን አምባ ጠቁመሃልና ያለህን አሟተህ ሰውተሃልና። ከህሊላ ጸጸት ከሚኮሰኩሰው ከመንፈስ አርጩሜ ከሚለበልበው ጽድት ብሎ መኖር ንጽት ብሎ መክበር መታደል ነው አባ። ሳያልፉ ሳይነትቡ ኩልል ብሎ እንደ ምንጭ መፍካት እንዳበባ። ግን ቀሪውን ጊዜ እንደ ሰው ኑርበት አረፍ በልና የተጓዝክበትን የትግልክን ጉዞ እየው ዞር በልና። ታሪክ ይጽፋል ትውልድ ያወሳል፣ ካለህ የበለጠ ለሌለው ሰጥተሃል። አገር አድንሃል ትውልድ አትርፈሃል። ኢትዮጵያን የሚሉ ትንታጎች ፈጥረሃል። አረፍ በላባ እረፍት ይገባሃል። አንተ ሰው አረፍ በል የቀረብህ እንጂ ያስቀረኸው የለም። ያለምን ግንባል ጨልፋት የለም። አንተ ያገር ዋገር አንተ ያገር አባት እረፍ ያለህን በሙሉ የሌለህን ሳይቀር ሰውተሃልና